ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን ይህ ዳማት ሚዲያ ነው እንግዲህ ዳማት ሚዲያ የተለያዩ መረጃዎችን ለአድማጭ ተመልካቾቻችን ያደረሰ ይገኛል ይሄን የዩቲዩብ ቻናል ሰብስክራይብ አድርጉት ለጓደኞቻችሁ ላይክ ሼር አድርጉላችሁ ኮሜንት አድርጉን የተለያዩ መረጃዎችን ወደ እናንተ እናደርሳለን ለዛሬ ጅላችሁ የመጣው ከአንድ excel ፋይል ላይ እንዴት አድርገን ቶታል ወይም ደግሞ ሰም አቨሬጅ ራንክ ግሬድ እንዴት እንደምንሰራ ልናይ ይችላልን ለዛሬ እንዴት ሰምን ብቻ መስራት እንደምንችል እናያለን ፕላስ ቱዛት ደግሞ በዛሬ ዝግጅታችን ላይ አንድ excel ፋይል ወይም ደግሞ በexcel አፕሊኬሽን የተሰሩ ፋይሎች እንዴት በፓስዋርድ መታሰር ይችላሉ ፓስዋርዱንስ እንዴት መቀየር እንችላለን የሚለውን እናያለን ማለት ነው አብራችሁን ተከታተሉኝ አብራችሁን ቆዩ ዳማት ሚዲያን ሰብስክራይብ አድርጉ ላይክ ሼር አድርጉ ኮሜንት አድርጉ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን ወይም ደግሞ ኢንቦክስ አድርጉልን እንዲሁም የቴሌግራም ቻናላችንን ላይክ በማድረግ ወይም ደግሞ ጆይን በማለት ቤተሰብ ሁኑን እንላለን በመጀመሪያ በኤክሴል የተሰራ ፋይሉን ወይም ደግሞ ኤክሴልን ከፍተን ዳይሬክትሊ እንደዚህ የተሰሩ ፋይሎች ካሉን ጥሩ ነው አለ ደግሞ በዚህ መልኩ ልንሰራቸው እንችላለን ማለት ነው ስለዚህ አሁን እዚህ ላይ ለምሳሌ ቶታል አለ መስራት እዚህ ጋር እንመጣለን f(x) እንመጣለን ከዚህ ጋር ሰም እንላለን ኦኬ ለዋለው ማለት ነው ከዛ በኋላ እዚህ ጋር ልክ ባዮሎጂ ለምሳሌ civics ይላል አሁን እንግዲህ ምንድነው ከሌሎቹ የሚለየው ማለት ነው ኖርማሊ አሁን ሮስተር ሲሰራ በተለይ በጣም አስቸጋሪ ስለሆነ በካልኩሌተር ነው የሚሰሩት እንግዲህ አብዛኞቹ ማለት ነው ነገር ግን በዚህ በሲምፕል application ወይም ደግሞ በማይክሮሶፍት ኦፊስ ኤክሴል መስራት እንችላለን ማለት ነው እዚህ ጋር እቺን ዳይሬክትሊ ኦኬ ነው እንላታ አለ ደግሞ እዚህ ጋር እቺን ሼድ እናረጋለን ማለት ነው ከዛ በኋላ ኦኬ ልንለው እንችላለን ዳይሬክትሊ እቺን እንይዝና ወደዚህ እናመጣለን ማለት ነው ስለዚህ በዚህ መሰረት ቶታልን መስራት እንችላለን ማለት ነው የዚህን አቨሬጅ ለመስራት እዚህ ጋር አቨሬጅን እንጽፍና እዚህ ጋር እንመጣለን f(x) እንመጣለው ከዛ በኋላ አቨሬጅን ክሊክ አድርጋለሁ ከዛ ይሄን ኦኬ ለዋለው ማለት ነው ከዛ እንግዲህ አሁን ይሄን ብለው ዳይሬክትሊ የሁሉንም ስለሚሰራ ከዚህ እስከዚህ ያለውን ስለሚይዘው ወይም ደግሞ ከሲቱ እስከ ኢቱ ድረስ ያለውን ስለሚይዘው ምን አድርጋለሁ እኔ እነዚህ ሁለቱን ብቻ መጣለሁ ከዛ በኋላ ይሄን ኦኬ ለዋለው ማለት ነው ዳይሬክትሊ ይሄን እመጣለሁ ማለት ነው ልክ እንደዚህ ያደረግን መስራት እንችላለን ማለት ነው ከዛ ራንክም ከፈለኩት ለምሳሌ እዚህ ጋር ራንክ እየጽፋለሁ ከዛ አሁን እዚህ ጋር እመጣለሁ ባቬሬጁም ሰራ ከሆነ ባቬሬጁ አቬሬጅም ክሊክ ሶሪ እዚህ ጋር ራንክን ክሊክ አረጋለሁ ኦኬ ላለው እዛ አቬሬጅ ላይ እዚህ ጋር ክሊክ አረጋለሁ ከዛ አሁን መስኛው አሪፍ ላይ ክሊክ አረግና ዳይሬክትሊ እነዚህን ሼድ አረጋቸዋለሁ ከዛ f4 እንት ይጫናላችሁ f4 ከዛ በኋላ ይሄን ኦኬ ላለው ማለት ነው በዚህ መሰረት እሰራለሁ ማለት ነው ከዛ አሁን ይሄን እንግዲህ ሴቭ እንበለውና ዳይሬክትሊ አሁን እንዴት አርገን ሌሎችን ወይም ደግሞ እኛ ማንፈልጋቸውን ሰው እንዴት ፕሪቬንት እናድርጋቸው ወይም ደግሞ ይሄንን ፋይል እንዳያዩብን እንዴት እናድርግ የሚለውን እንሰራለን እቺን ንዝጋትና አሁን እንግዲህ እንደዚህ ሲከፍተው ዳይሬክትሊ ነው የሚከፈተው ስለዚህ አሁን ይሄ ሌሎችን ፕሪቬንት እያደረግናቸው አይደለም ስለዚህ እዚህ ጋር መጣና ፕሪፔር ላታለው ኢንክሪፕት ዶክመንት ዶክመንቱን ኢንክሪፕት አድርገዋለሁ ወይም ደግሞ በፓስዋርድ አስረዋለሁ ማለት ነው ስለዚህ አሁን እዚህ ጋር ፓስዋርድ ይላል ለምሳሌ 123 ቢሰጠው ኦኬ እናንተ ግን ሪሚክስ አድርጋችሁ ወይም ደግሞ ሚክስ አድርጋችሁ ስትሮንግ ፓስዋርድ ብትጠቀሙ ይመረጣል ስትሮንግ ፓስዋርድ ብለን ምንጠራው ነምበር አለ ካፒታል ሌተር አለ ስሞል ሌተሮች አሉ ሲምቦሎች አሉ ማለት ነው ስለዚህ በዛ መሰረት ምን እናረጋቸው እንችላለን ማለት ነው ፓስዋርድ ልንሰጥ እንችላለን ማለት ነው እዚህ ጋር ኢንተር ይለኛል ያው ሪኢንተርቪው ያስገባልታለሁ ማለት ነው ይሄን ኦኬ ለዋለው ማለት ነው አሁን ሴቭ ልበለውና ስከፍተው ዳይሬክትሊ በፓስዋርድ የታሰረ መሆን ይችላልበት ማለት ነው ኦፕን አሁን በፓስዋርድ ታስሯል ሉክ እዚህ ጋር ፕሮቴክትድ ነው ይላል ሰለሞን ሚለው ፋይል ፕሮቴክትድ ሆኗል ይለኛል አሁን የተሳሳተ ፓስዋርድ ለምሳሌ እንደዚህ አድርጌ 1234 እየባስገባ ኤረር ነው የሚለኝ ዘ ፓስዋርድ ዩ ሰፕላይድ ኢዝ ኖት ኮሬክት ይላል verify that the caps lock key is off and be sure to use the correct capitalization ይላል ኖርማሊ ምን ለማለት ነው ያው ፓስዋርዱ ኤረር ነው አለ ደግሞ caps lock-ን ቼክ አድርጉት ነው የሚለን እንግዲህ አሁን እየከፈተልኝ አይደለም ስለዚህ እኛ ማንፈልጋቸውን ሰዎች በፓስዋርድ prevent ማድረግ እንችላለን ወይም ደግሞ ፋይሉን እንዳይጠቀሙት ማድረግ እንችላለን ይህንን አሁን ለምሳሌ open ብለው directly አሁን እዚህ ጋር 123 ትክክለኛውን ፓስዋርድ እንደዚህ አድርጌ ባስገባለት ግን directly ፋይሉን ምን ማድረግ ይችላል ማለት ነው መክፈት ይችላል ማለት ነው ይሄን ፓስዋርድ መቀየር ብትፈልጉ አሁን እዚህ ጋር ኦፕን እለዋለሁ
አንድ ሁለት ሶስት አስገባለሁ ዘይን አፍተር እቺን ኦኬ ላታለሁ ከዛ በተጨማሪ ፓስዋርዱን እንግዲህ ልቀይረው ነው እዚህ ጋር ፋይል ተመጣላችሁ ፕሪፔር እመጣለሁ ኢንክሪፕት ዶክመንት ልዋለሁ ማለት ነው አሁን ለመቀየር ይሄው እዚህ ጋር ለምሳሌ 4 5 6 ልለው እችላለሁ 7 4 5 6 7 እዛ ኦኬ ልዋለሁ እዚህ ጋርም 4 5 6 7 ልዋለሁ ማለት ነው ይሄን ኦኬ ልና ሴቭ አድርጋለሁ ማለት ነው አሁን ይሄን ፋይል ኖርማሊ ከፍተን እንየው እዚህ ጋር ከፍት ስከፍት ሎክ 4 5 6 7 ነው ያልኩት ያው ኦኬ አልኩት ይሄ ይከፍታል ማለት ነው ይሄንን ደግሞ ማስወገድ ከፈለኩ ፓስወርድ ማስወገድ ከፈለኩ እዚህ ጋር አመጣለሁ ፋይል ላይ መጥቼ ፕሪፔር ላለው ኢንክሪፕት ላለው ዳይሬክትሊ እነዚህ ማጥፋት ባክ ማድረግ እንችላለን ማለት ነው ይሄን ኦኬ እንለዋለን ከዛ በኋላ ሴቭ እንላለን ማለት ነው ስለዚህ ይሄንን እዚህ ጋር ክሎዝ ላርጋትና ዳይሬክትሊ ይሄን ፋይል ኦፕን ልበለው አያችሁት ስለዚህ አሁን ፓስወርዱን እናደረኩት ማለት ነው ሪሙቭ አደረኩት ማለት ነው ክብራትና ክብራን አድማጭ ተመልካቾቻችን ዳማት ሚዲያን ሰብስክራይብ አድርጉት የተለያዩ አዳዲስ ቪዲዮዎችን ወድናንተ ይዘን ለመምጣት እየተዘጋጀን ነው አዳዲስ ፕሮጀክቶች ወይ ደግሞ አዳዲስ ቪዲዮዎች እንድሮሳችሁ ወቅታዊ መረጃዎችን ወድናንተ እንድደርሱ ከፈለጋችሁ YouTube ላይ ዳማት ሚዲያ ብላችሁ ሰርች በማድረግ ወይም ደግሞ Telegram ላይ ዳማት ሚዲያ ብላችሁ ሰርች በማድረግ ሰብስክራይብ አድርጉን ላይክ አድርጉን ሼር አድርጉልን እናመሰግናለን መልካም ጊዜ ተመኘን